በመዲናይቱ ልደት ሞት ጋብቻ ፍቺና መሰል ሰዎች በህይወት ዘመናቸው የሚያጋጥሟቸውን ኩነቶች በመዝገባ ስርዓት ውስጥ የሚያካትተውና ለዚሁም አገልግሎት ህጋዊ ሰነድ ማስረጃዎችን የሚሰጠው የአዲስ አበባ ወሳኝ ኩነት ምዝገባና መረጃ ኤጀንሲ ተመሳስለው የሚሰሩ ሀሰተኛ ሰነዶች ለስራው እንቅፋት መሆናቸውን አስታውቋል። እኛ የምንሰጣቸው የልደት ሰርቲፊኬቶች፣ መታወቂያዎች፣ ያላገባ ሰርቲፊኬት እና ሌሎችን በርካታ ሰርቲፊኬቶች እዚህ የሚሰጡ ሆኖ ሳለ እነዚህን ሰርቲፊኬቶች በመስመሰል የሚሰሩ አካላትን በቅርቡ በሶስት ወረዳዎች ላይ እጅ ከፍንጅ በማሳዝ ለህግ እንዲቀርቡ ያደረግንበት ሁኔታ አለ። ስለዚህ ህገወጥነቱ በውጪ ብቻ የሚሰራ ሰውን በውስጥም የሚፈጸም ከመሆኑ ጋር ተያይዞ በዚህ 9 ወር 48 የሚሆኑ ኃላፊዎችና ፈጻሚዎች ህገወጥ ስራ ሲሰሩ ተይዘው ለህግ የቀረቡበት፣ አስተዳደራዊ እርምጃዎች የተወሰደባቸው ስላሉ ህገወጥነቱ በውጭ የሚሰራ ብቻ ሳይሆን በተቋማችን ውስጥ ያለ ነው። ወደ ተቋማችን የሚመጡ በርካታ ተገልጋዮች አሉ። በተለይም ደግሞ በስደት የመጡ ወይም ደግሞ የአዲስ አበባ ነዋሪ ያልሆኑ ሰዎች አገልግሎቱን በገንዘብ ለመግዛት የሚያደርጉት ጥረት በብዙ ወረዳዎች ላይ ተስተውሏል። ይህንንም እጅ ከፍንጅ አስይዘን በህግ እንዲጠየቁ ያደረግንበት ሁኔታ አለ። አሁን በቅርቡ በወረዳ በየካ ክፍለ ከተማ ወረዳ 12 ወረዳ 10 ልዩ ስሙ 02 በሚባል አካባቢ እንዲሁም በንፋስ ስልክ ወረዳ 11 ላይ በርካታ ህገወጥ የስራ የሚሰሩ አካላት ወደ 9 የሚሆኑ ተይዞ አሁን ፖሊስ እጅ ነው ያሉት። እነዚህ አካላት የሚሰሩት ሀሰተኛ ሰነድ በእኛ ተቋም የሚሰጡ ብቻ ሳይሆን በሌሎች ተቋማችን የሚሰጡ የትምህርት ማስረጃዎችን፣ የጤና ተቋም ማስረጃዎችን፣ የሆስፒታል ማስረጃዎችን፣ ፓስፖርቶችን፣ መንጃ ፍቃዶችን፣ የፍርድ ቤት ውሳኔዎችን አስመስሎ በመስራት በህገወጥ መንገድ ለተለያዩ አገልግሎት የሚያውሉበት ሁኔታ ተስተውሏል። ምንም እንኳን የወንጀል ድርጊቶቹ በየካና ንፋስ ስልክ ክፍለ ከተማ ቢመዘገቡም በከተማ ደረጃ ሀሰተኛ ሰነዶችን አስመስለው የሚሰሩ ወንጀለኞች ቁጥር አሳሳቢ ደረጃ ላይ ስለመድረሱ የኤጀንሲ ዋና ዳይሬክተር ዶክተር ታከለ ነጫ ጠቁመዋል። አዲስ አበባ ከተማ አስተዳደር ፖሊስ ኮሚሽን እና በስሩ ካሉ መምሪያዎች ጋር በመተባበር በበርካታ ቦታዎች እጅ ከፍንጅ ማሳዝ ችለናል። ተጠያቂ ለማድረግ ጥረት እየተደረገ ነው። ይሄ የሚያመለክተው ምንድን ነው? ይሄ በእኛ ክትትል የተገኙ እንጂ በበርካታ ወረዳዎች ላይ ተመሳሳይ ስራ የሚሰሩ አካላት አሉ ማለት ነው። ይህንን ከመከላከል አንጻር የሚመለከተው የፍትህ አካላትም ጭምር ክትትል ማድረግ፣ ከሁሉ በላይ ደግሞ ህብረተሰቡ ጥቆማ የሚያደርግበት ስርዓት ፈጥረን እየሰራን ስለሆነ ያንን ተጠቅሞ ጥቆማ እየሰጠ ከጎናችን እንዲሰለፍ ህገወጥነትና ወንጀልን በጋራ የምንከላከልበትን መፍጠር ስለሚያስፈልግ ነው። ችን ጨምሮ ከ98 በላይ የሚሆኑ ግለሰቦችን ሀሰተኛ ሰነዶችን አስመስለው ሲሰሩ እጅ ከፍንጅ ተይዘው ለህግ ቢቀርቡም ፍርድ ቤት ለተጠርጣሪዎች ዋስትና መብት በመስጠትና በክትትል ጉድለት ተጠርጣሪዎቹ ፍርድ ሳያገኙ እየተሰወሩ ስለመሆኑም ነው የሚናገሩት። ህግ ተጠያቂ መሆን ያለባቸው ብለን ትላልቅ ወንጀሎችን የሚሰሩትን ለፍርድ ነው እያቀረብን ያለን። ለፖሊስ እናቀርባለን፣ ፖሊስ ምርመራ ያደርጋል፣ ለፍርድ ቤት ያቀርባል፣ ፍርድ ቤት መርምሮ ውሳኔ ይሰጣል። በዚህ ሂደት ላይ አንዳንድ ችግሮች አሉ። ችግሮቹ ምንድናቸው? እኛ ብዙ ኦፕሬሽን ሰርተን ከፖሊስም ጋር ተባብረን ፖሊስ ጋር ከደረሰ በኋላ በዋስትና የሚለቀቁበት ሁኔታ አለ። በዋስትና ከተለቀቁ ሰው በኋላ ሰዎቹ ይጠፋሉ። ስለዚህ መልሰ ልታገኛቸው አትችልም። በዚህ አይነት ሁኔታ በርካታ የተያዙ ሰዎች ተጠያቂ ሆነው የሚያመልጡበት እድል አለ። እስካሁን እኛ ግን ከ98 በላይ የሆኑ ሰዎችን በህግ ተጠያቂ እንዲሆኑ አድርገናል። ከባለፈው አመት ጀምሮ ማለት ከ2013 ጀምሮ እነዚህ ሁሉ የፍርድ ውሳኔ አግኝተዋል። አብዛኞቹ አላገኙም።
ተንጠልጥሎ ያሉ ኬዞች አሉ። በፖሊስ እጅ ያሉ ኬዞች አሉ። አሁን በቅርቡ ኦፕሬሽን የሰራናቸው ሁለት የንፋስ ስልክ ወረዳ 11 እና የካ ወረዳ 12 ላይ ያሉ ወደ ፍርድ አልቤት ቀርቡ አልቀርቡም። በርካታ ተጨማሪ ማስረጃዎች የሚያስፈልጉ ስላሉ ፖሊስ ያንን ያጣራ ስለሆነ በቅርቡ ተጣርቶ ወደ ፍርድ ይቀርባል የሚል ፍርድ ቤት ይቀርባል የሚል እምነት አለኝ። የፍርድ መዘግየትና የፍትህ መጓደል ከሀገር አልፎ በግለሰብ ደረጃ የሚያስከትለውን ቀውስ ለመከላከል ይቻል ዘንድ በተለይም የመዲናይቱ ነዋሪ ጥቆማ በመስጠት እንዲሁም የሚመለከታቸው ባለድርሻ አካላት ኃላፊነታቸውን በመወጣት ወንጀለኞችን ለሕግ አሳልፈው እንዲሰጡ ሲል ኤጀንሲው አሳስቧል። ህብረተሰቡ ካላገዘን በስተቀር ወንጀልን መከላከል አንችልም። ስለዚህ እነዚህ ሐሰተኛ ሰነዶች የሚያመጡት ትልቅ ጉዳት ደግሞ አገራዊ ጉዳት አለ፣ በግለሰብ ደረጃ ጉዳት አለ። የግለሰብ ንብረቶች በሰተኛ ሰነድ እየተቀሙ ናቸው። ስለዚህ ከዚህ አንፃር የሁላችንም ኃላፊነት ሊሆን ስለሚገባ እንደዚህ አይነት ወንጀል ሲፈጸም ያየ ወይም ደግሞ አከባቢውን የሚያክሰው ለኛ ጥቆማ ለፖሊስ ጥቆማ መስጠት መቻል አለበት። በተለይ የኛ ትኩረት የሚሆነው የኛ ሰነዶች ተመሳስለው በሚሰሩበት ጊዜ እኛ የምንሰጠውን አገልግሎት ዋጋ ያሳጣ። ከዚህ አንፃር ይሄንን መከላከል የግድ የኛ ኃላፊነት ቢሆንም ሌሎች አካላትም ተባብረውን ተጋግዘን ይህን ማስተካከል ካልቻልን በአገርም ላይ የሚያመጣው ጉዳት ከፍተኛ ነው። በግለሰቦችም ደረጃ መብቶች የሚጣሱበት የሰው መብት ወይም ደግሞ ሀብት ለሌላ ሰው የሚሰጥበት ሁኔታ እየተፈጠረ ስለሆነ ሁሉም ሰው ይህንን ተረድቶ ቢያግዘን ከጎናችን ቢቆም የሚል እምነት አለኝ። ህብረተሰቡ በከተማዋ ሐሰተኛ መረጃዎችን አስመስለው የሚሰሩ ማናቸውም ግለሰቦች ሲመለከት በኤጀንሲው ነጻ የስልክ መስመር 7533 ላይ ጥቆማ በመስጠት የተለመደ ትብብሩን ያደርግ ዘንድም የአዲስ አበባ ወሳኝ ኩነት ምዝገባና መረጃ ኤጀንሲ ጥሪውን አቀርበዋል።